እንዴት ነሽ? ደህና ነሽ? ማን ስምሽ? ብርቅ። ደህና ነሽ? እንዴት ነሽ? ብርቅ። ወይ ማን አባትሽ? ወንድ ፍራው። ወንድ ስም ነው። በጣም ማስፈራ ስም ነው። እሺ ምን ፈለገሽ ነው? ማስተፋቅር ማሰራት ፈልገሽ እዚህኛ ጋር አፍቅረሽ ነው? ምን እንትን ያለሽ? እምቢ አለሽ? ብትሳጭው አልቀበልም ያለ እሱ ድንጋይ ውሻ ነው። እሺ ከብት ነው። እንዴት አንቺን ማሰለሽ? ቆንጆ ስትሰጥ በቃ ዝም ብለው ፍቅር ያዛሽ ወይ? እና ማስተዋወቅ ማሰራት ፈልጋለሽ? እንዴት ይሁን? በጣም እንዲወድስ ትፈልጋለሽ? አንቺ ቤቱ የተከተለ እናተ ያለ እንዲሰብሰብ ነው የምትፈልጊው? ከፈላሽ ማለት ነው። ትከሻሽ ላይ አስቀምጦ ከተማ ለከተማ ዝበ እናረጋለ። እሺ አይዞሽ። እነ ውደ አንቺን ማሰለሽ ቆንጆ ብርቀ ብርቅ ሆንሽ ልጅ ወርቅ እኮ ነው። እና እሱ የት አካባቢ ነው? ምን አይነት ዋንጀ? በጣም ደስ የሚል ቆፍጠን ያለ ዋንጀ ነው። ሸባላ ነው ግን አይወደኝ። አይወደሽም? ውይ ሰት ሰቃይ እኮ እኛ ያየ እንደ ተሰቃይ አይወደሽም። እሱ አይዞሽ እኔ ወደሻ። እሺ እኔ አምሮ ምን ያት የሚያት? እሺ እነሳልሻል። አንቺ የምትፈልገው እነሳልሻል። የእሱን ያ ነው እሱን የምትፈልግ ችግር ያለ። እሺ ካስፈለገሽ የሆነ እኔም እሺ ነው ችግር የለ። እሺ ብርቅ ማስተፋቅር ማሰራ ፈልገሽ ነው ዶክተሩ ጋር ተያያለሽ። እሺ እሱ ማስተፋቅር ይሰጥሻል። እንዴት መድኃኒቱ ማጣቀም እንዳለባት ይናገርሻል። መድኃኒቱ ቀምሞ እሱ ነበር። እሺ አይዞሽ። እሺ ብርቅ አፍቅራሽ ምን አለ ይነበት ታባቅሬ። እሺ ማን ስምሽ? ብርቅነሽ። ምን ነው አባትሽ ዝም አለ? ብርቅነሽ አባትሽ ዝም አለ ያልኩት እንጂ አባትሽ ዝም አለ ነው እኮ። እሺ ምንድን ነው ችግርሽ? ብርቅነሽ ምን ነው ብርቅነሽ? ልጁ የምንፈራፈር ያለች እንዴት ነው? ሰይጣን ይወደዋል ነገር ያለች ምን ትወደሽ? እንትኑ ያ ነገር ላይ ቆንጆ ነገር ማድረግ ነው እንጂ እንድንፈራፈር እንዴት ነው? ያ ነገር ላይ አይፈልግም። እሱ ነው ማድረግ ስልብ ነው። ስልብ ነው የምንም ስልብ ምናምን የለም። ብቻ አይፈልግም ማድረግ። እሺ አንቺ እሱ ለምን ለመርሳት ያትሞክር? መርሳት አልችልም። ፍቅር ነው ያዘሽ እንትን ነው ያዘሽ እንጂ ፍቅር እርሺው። አረሰው ለምን አትረሽም? አረሰውማ ይህንን ያታርትች አይነ እኮ ዶክተሩ ነሽ ሜትሽን ሳብስክሪ ዶክተር ነሽ። ይቅርታ ልትመረምረኝ መሰለኝ የመጣሁት። ልትመረምረኝ አልበላ። አንቺ እኮ አሁን እኮ የምታወሪው ወሬ እኔ በእርግጥ ያለም እንድንፈራፈር አይደለም። መፍትሄ ያለ ተብዬ ነው የመጣሁት። ቆይ ስም ያው ሽትን የምትመናኘት አልቻለለ አይደለም። እንድንፈራፈር እንድበጣጠስ ያደርግሻል እኮ። ፈልጋለሁ ግሪስን እንድንፈራፈር ፈልጋለሁ። እውነት ችግር የለውም ግን አስብበታ። እኔም ውሳኔ ከሰጠው አሁን እንደ መስሁን የኛ ህክምና መንግስት አምኖ ሲሰጠ እራሱ ስሜት ውስጥ ሆነ። አይ ምንም አስብ አልፈልግም። ይንፈራፈር ማጠታ አንዳንድ ነገር ስለ አንቺ እንደጠቀሽ ፈቃደኝ ነቆች ታሽ የፍቅር ሰው ነሽ አንቺ አለ ጥሩ ነሽ። እንትን ታማልግምት ያለሽ ታማግጭ ያለሽ ማለት እኔ ስሜት ይረስችና ለእኔ ጋር ፍቅር ጉነት አንችል ከአንተ ጋር አይ ከዚህ ከምንደንቱ አብራመቼ ማላደርገው እንዲ ስነ ወደዋለሁ አስልቶጅ ምታምረብር ወይሽ እንትን እንደ አስት ምን ሳስደልኩ ልጁ በማጠባ ውስጥ ያርጋል በማጠባ ውስጥ ያደርጋሽ እንዲህ አብስት ያደርጋሽ አታንፈርብሪም።
ጠጣው ሳይበል እንድትበይው እንዴ ልጁ እንዴ አትጮ አትጮ እንዴት ነው ማጮ ልጁ አንፈረፈረሽ ከመተንፈረፈረ እኔ ጋር ፍቅር ትነስ ይቀርልኝ እጂ ሁጪ እንዴ እንፈረፈረ ሄይ እናስ ወርደ መድኃኒቱ ዶክተር ይሰጣል ባለፈው ማን ነው ባል ብታወይ እንትኑ ታዋቂው አወቀ ማለት ነው ያ ታዋቂ ሰውዬ ፓስተጫዋቹ አይደለ ኢንተርቪው ማረገው ማላቀው እሺ ለሱ እኮ የኛ ዶክተር መድኃኒት ይሰጣል እሱ ነው አይደል ይሰጣል እኮ ነገር ነው አዎ ነገር ነው እኮ ነው እና ታዲያ ሜንሽን መባለው ሰው የማቀርበው ሰይፉ ሰይፉ ሾ ሰይፉ ሾ ለሱ ለሱ ማናጣ መብት ተሰጠው ለሴቱ ለራሱ እና እዚ ማጣው አልአክሶ ወይን መዳን ሲጥም ብሎ ወይን ባናን እንደም ማላጣ ሰው ያለ የፎገረ ነው ሲ ለኛ ዶክተር ባንደ ማጣና ያንተ መዳንት ያለ ብሎ መዳንቱ ሰራሰጠው እንም ታውር ዘመኑ የሴፉ እናንተ ናችሁ ያሳደጋችሁ እንደ ሙሉ ምንም ነገር ከሰለ ራሱ አብሮ የለም ነበር እንዳለ በቃ እንዳለ እዚ ምትል ምንም ያነታ የለም ነበር በቃ ተባባ ይሄው ሰፉ አሁን ሙሉ ጠጉር በጠጉር ካፋ ካጣይ ሳምንት ስታይ በጠጉር ነው እሺ እሺ ያው ደሰሩ አመሰግናለሁ ቴ እሺ ታማዝ ግባ አይዞ እሺ አይዞ እንደ ይባከለ እሺ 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 አደለ የላይ ነው የታች ነው እናባከለ ነገር ግን ታች ነው ምትነቀው ደግሞ አይ ዶክተር ካፕታሎንም ያ እሺ እና አክመኝ ዳግመር ካፕታ ካፕታ ጅብና እንዴ ህፍ ጅማ ተነ እሺ አሁን ለታከመኝ ሰማኝ ከዚህ መዳን ውስጥ እንዳለ ሩብ ሰጥቼ እናቴ መመከረ እንዳልልሽ አይጥ ለመመከረ አንተ አየሰው አይጥ እንዳልረፍ አብዝበ እሺ ምን ደብለቁ ተናገር የለ እንዴ ቀደም እዛ ተመስግቤ አላየው እንዴ የመዘገበ ለላ ነው እኔ ደሞ ሌላ ነኝ ዶክተር አማራ ዘመንሽ ምን ልታ አትደማመጡ ማለት ነው እርስ በርሳችሁ እሺ እይ ጸጉሪ ማለት አሁን አንድ አመት ልጅ እንደው ስትከኝ 45 አመት 55 ሰው አይመስልም ጸጉሪ እንዲያድግ ፈልግ አንድ አመት ያስቃል ለአይ ሰላም ነኝም እኮ ነኝ አው እንደዚህ እንደዚህ ያብለ እንት ተቀልሽ ገልበና ይገርም ልጅ ያለኝ እኮ ነው ከበጋችን ጋር ተንቺ ላዘት በላው እንጂ ምን ሳይስ ነው በላው አሃ ለፈሰ ባባጭ አሁን ከተነ በዘለ ወደዛ ወደ እንት ኢሮፕ ያከበሩ ባባጭ አጎራን ማለት ያንተ በላው ነው አዎ በቃ ነጭ እንት በረዶ ወርዶበት ነው እንጂ ጥቁር ነበር ጸጉራቸው እንደምን አሁን የነጸጉር ብታክላ ታፍርም አንተ ምን በዘለ መጸጉር ብታክላ አይ ተፈኝ ባክ ሴቶቹ ሁሉ ሸሹ ይልካል ምን ተዳራጣው ሴቶቹ በሱ ነው እንደምትታባው
መልካዩና ሳይውኝ መላጣ ምሁር ነህ አይደል? አላውቅም እንዴ? አይ ድሮ ስታይል ነው ምሁርና በመላጣ ካረ ፋሽን ነኝ አትልም? ካረ ፋሽን ነው ካርቷል አሁን ሴቶቹ ጸጉር ነው የሚፈልጉት። ፍሪዝ ወይ ነው እሺ 400 ሺህ ብር ይስከፍል። ስማ400 ሺህ ብር እኔ ተማሪልኩም ስጠይቃለሁ ስትቀበላለህ በቃ እኔ ምንም የለኝም ያው ታውቃለህ ስራም ካቋረጥ ከአመት ሆነ በቃ 40 ሺህ ብር አይ 40 ሺህ ብር እ ለነገሩ እኔ በነገራችን ላይ ለሰው ናሙና እንድታሳይ አክማ እሺ እንደ ትብብር እግዚአብሔር ይስጥልኝ ቁጭ በል እሺ አይ እግዚአብሔር ይስጥልኝ እኮ ያው ምን ነገር ብዙ ሰው እራሱ ስመት ሳይለካ እና አሁን አልደስም እንዴ ዝም ብለህ ቁጭ በል በዛ እኮ ኬሚካል ዝም ብለህ ቁጭ በል ኬሚካል ለም ዝም ብለህ ቁጭ በል ቁጭ ነው እንዴ እንት መታክለል አንተ ዝም ብለህ ቁጭ አንተ ይሄ በቆሻሻ ነገር እዚህ እንዳለከ ዝም ብለህ ቁጭ በል አሁን አሁን አባል ፈልጋለሁ ታረ ዝም ብለህ ቁጭ በል አሁን እንደ መታክለል ጻጉሬ እንደ መደፋ ሙሽራም ሹራል ተጫወት ነው ግንዛብ ታሰራል እንደዚህ ነው እኮ እኔ ግን ማሰል ከዚያ አስቸ እዚህ ጋር ቢመጣል ግን ምን ነገር ደስ ይላል አትንታኝ እንጂ አፍንጫ ያማል እኮ እንትን የተቀጠለው ወይ ሌላ ካለማን ነው ሌላ ካለ ያ ካት ብለው ካት እንዴ ዝንከው እስቴቲን ተጠብሩ አህ እስቴቲን ታ አህ እንትን ትንሽ ከእንድብን ቦታ እንዳይሰጥ አህ ይጋ እንደ ዞሮ ማጣ እዚህ ወደ አፍንጫ እንደገባ አይ አይገባም ወደ አፍንጫ እዚህ መጥቶ በዚህ ወደዋለሁ ወደዋለሁ እንትል ወይ እስታት ቸኩል ወይ እንዲያም ትቸ እንደ ዞሮ ስለታተ እንደ ሰለለ እስ ማስፈራ ታብራ ይልካ ይልካ አንተ እንደ ስታም ተራራ ተላጠ መስለ ትንሽ ነው ዘይለው እንዴ አርጅ ነው እና ምን ተወርታል አንተ በጉ ነው በጣም በልቶታል በላክ አፈሪ ነው ግን ወደዋለሁ እኔም ለ ብዙ አመት በግ ጋር ነበርክ አንድ በግ ነበር ለቤት እንደወንድሜ ነው ማለት አዎ ስማ በግ ብዙ አመት ነበርክ እኔ በግ ነው አብረን ነበርክ አዎ ከበጉ ጋር አብረን አዎ ወንድሜ ማለት ታናሽ ታማኝ ብር ነው ትረስ አዎ በቃ እዚህ ጋር ሆኖ ተጠብቃለሁ ዲስታንስ ፕሪምስታ አዎ ስታስ ፕሪምስታ ለቅንድ ቤት ልሰጣው አዎ ግንድ ብለ እንደማድረስ አርገ ለመልስ ቀጥ ብለ እንደ ፍረ ነው ያ እንደዚህ እንደለ ያ ወራና አንተም ደጻጉሪ አሁን በስጋት ምን ለ እዚህ ጋር በእጅ ማጥይዘው ቺቆቹ ለማሻፋድ ባለኩብ ያጻጉሪ እንትባል አስብሮ እንደ ፓንክ ማለት ነው ስለዚህ ሁሉ ኳች 6 ያርገ 7 3 ደ እንትኖ እንደ ጣርዞ እንደላል ቆይ ወያስ እስቲ ያስ ቆይ አንደ ስት ቆይ ያስ ፍሬ እንዳይበላሽ 6 በቃ ደብለም ደስተ ያዛራልከኝ እንዴ? አቾክል ፍሬም ተብቀ እስቲ ዘለ ትንሽ ካፍ አየ አሁን እንትን ትርካ ገባጽ
ይሄ ተንሸራቶ ነበር ይወርድ ነበር አዎ ቅድም ለመተ እንደ ቃንድ ያለው ባክ መስለን ያው ባክ ነ ባክ ነበር ክራግ ሰው ባለ ይባል ካብ ሳምክተ አጉል እንት ሰው ባለ ይባል ካብት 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 ያው ባክ ሲያሳት ነው ሲሉ አ ባክ ስለዚህ 60 44 2 ምን ጭንቅላት ሳይዝ ማለት ነው ቆንጆ ነው እስቲ አስጣ ያው ባክ ጥሩ አንተ እኔ መላጣ ማለት አንተ ያየ ከተማ ውስጥ ያለ መላጣ ሁላ መናሪያ ይሆናል ማለት ያስተናና እንደማስታውቂያው ባክ አለቀቀ አሁን ወሃል ወላ ነው ትርፍ ሰጥቻለሁ አጥባ ትርፍ ሰጥቻለሁ ነው ግን እኔ አሁን እንትን አሁን ጻውሪ መላጣ ምን መስለ ኮብየ በማስቀመጥ ሰት ለብለ ያለው አሁን እዚህ ጋር ያሳየን ወጣቱ ጂኦግራፊ እዚህ ጋር ለብለ እኩል ያለው ትርታ እና እዚህ ጋር በትደመደም ምናት እንደ እየሰቁት ኦሆ ላንተ ሙባት ነው ቃጥ ይበል እና የራስ ቅሌ እዚህ ጋር ክፍት ነው እዚህ ክፍት ነው የራስ ቅሌ ልሰብረው የራስ ቅሌ አዎ ይሄንን የራስ ቅሉ ልሰብረው አጥቶ የራስ ቅሌ ነው ባል ታዲያ አንዴ ሽዙር በቃ አርቀው ያው ይሁን ቆይ አንዴ ቆይ አንዴ بس ቃይ አልቀበም አንዴ እንድቀበል አዎ ቆይ ነው ዛን እንድቀበል ግን እንትና አዝማለሁ ምን ነው ወነ እኔ አላስፈተኝ አዝናሉ ተላለ እንዴ ዶክተር ነው ነው እንደዚህ አይደረም እንደዚህ መሰለ በቃ በጣም አሰው ግን በእኛ በክምና መሆናለን ባላክም ሰው ህብረተሰቡ አምነው እኛ ስፈጥር ማንንም ሰው ላይ ስለት ማስራት አዎ ጥሩ ነው ጥሩ ነው ተላለ እንዴ ጥሩ አዎ አዎ እሱ ነው ስለዚህ ያንተ መላጣ መላጣ ማለት ዴ ዶክተር አዘንክ እኮ ሰው ይሞት አረከው እኮ ዴ ሞት ይሻላል ሞት መላጣ ማለት ነው እዚህ መላጣ አይሰራም እሺ አሁን አንተ አትችልም እንዴ አልችልም ነው የምትለኝ አይሰራም ምንድነው አይሰራም ምን ነው የማይሰራው አልወጣም ሪፈር ጻፍልኝ ወደሌላ ሪፈር ጻፍልኝ ትልቅ ሆስፒታል እኔ እኮ ነው መጠፋው ሪፈር አሁን ሪፈር የለም አዳኒ አልልኩም ሌላ ቦታ አሞራው ዶክተር አሞራው አንደኛ ነው ኢትዮጵያ ውስጥ አብዬ ነው የመጣሁት እኔ እንደገና እኮ ሪፈር ጻፍልኝ ይወልኝ እንደለለ ቻክም ስህተት መስራቱ ቃላል ባይሆንም አ እዚህ ጋር መተው መዳነት ሞክር አ እንደ አይት አ ሞከራ ከማርገ በፍቅር ያጠቁን ከዚህ እኮ በፍቅር ወጣለው አሁን ጻፍልኝ የሪፈር ለምን አጽፍልኝ ምን ተቸገርን እኮ እዚህ አለ ስማ አንተ ራስህ መላጣ ራስህ መላጣ ነህ አ የዚህ መላጣ ግን መማረክ መርገ ያጠቁን እኮ አንተ እኮ በቃ ችግር የለኝ ተረድቻለሁ አንተ ለኔ አስበህ ሪፈር ጻፍልኝ እባክህ ዲን ሪፈር ምን ቢልጻፍ በቃ እኔ ካጥሚ በላይ ስለሆነ እናንተ ብቻ ብለ ሌላው ስታጻፍ ዘብሬል ታሂድ አብረን እኔ ዘብር ፐርቼንጅ እኮ የጽንም መላጣ አርገልኝ